በድሬዳዋ ከተማ አስተዳደር ቀበሌ 06 ልዩ ስሙ ቀፊራ ደቻቱን አምስተኛ ተብለው በሚጠሩ አካባቢዎች በህብረተሰቡ መካከል ሁከትና ግጭቶች መፈጠራቸውን የአስተዳደሩ መንግስት ኮሚኒኬሽን አስታውቋል። የአዲስ አመት የዋዜ ማለት በመዝናኛ ቦታ በወጣቶች መካከል በተፈጠረ አለመግባባት የተነሳ ጸብን በተደራጀና በተጠና በሚመስል መልኩ ወደ መንደሮች አስፋፍቶ ከግጭቱ ጋር ምንም ግንኙነት የሌላቸው ነዋሪዎች ንብረት ወደ ማውደም እና ወደ መዝረፍ የተሸጋገረበት ሁኔታ ተፈጥሯል። የዋዜ ማለት የተነሳው ግጭት የጸጥታ መዋቅሩ ከሰላም ወዳዱ ማህበረሰባችን ጋር ተባብሮ መቆጣጠርና በወቅቱ የተነሱ የተወሰኑ ተጠርጣሪዎችን በህግ ጥላ ስር ማዋል ችሎ የነበረ ሲሆን፣ ቀሪ በጉዳዩ ዙሪያ እጃቸው አለበት ተብለው የተጠረጠሩ ግለሰቦችን በቁጥጥር ስር ለማዋል ክትትል እየተደረገም ነበር። መስከረም 10 2012 በድጋሚ ሁከትና ግጭት አገርሽቶ መጠኑ ያልታወቀ የግለሰቦች ሀብት ተዘርፏል፣ የአካል ጉዳትም ደርሷል ተብሏል። ግጭቱን ወደ ሌሎች አካባቢዎች እንዲስፋፋና የብሔርና የሃይማኖት መልክ እንዲኖረው ለማድረግ ያደረጉት ጥረት በሰላም ወዳድ ነዋሪዎቻችንና በጸጥታ ኃይሉ ቅንጅት ሳይሳካ ቀርቷል። እንዲሁም ባንኮችን ለመዝረፍ የተቃጣው ድርጊትም በተመሳሳይ መልኩ ሳይሳካ የቀረበት ሁኔታ ነው ያለው። ይሁንና በተፈጠረው ወቅት ለጊዜው መጠኑ ያልታወቀ የግለሰቦች ሀብት ተዘርፏል ብሎም ወድሟል። የተወሰኑ የተዘረፉ የግለሰቦችን ሀብት ከነዘራፊዎቹ ቁጥጥር ስር መዋል ፖሊስ ችሏል። እንዲሁም በሚያሳዝን ሁኔታ ቁጥራቸው በውል እስካሁን ያልተለዩ ነዋሪዎቻችን በግጭቱ የአካል ጉዳት ደርሶባቸዋል። በዚህም ምክንያት እንግዲህ ጉዳት የደረሰባቸው ነዋሪዎቻችንን በድል ጮራ ሪፈራል ሆስፒታልና በሳቢያን የመጀመሪያ ደረጃ ሆስፒታል ላይ የሕክምና እርዳታ እየተደረገላቸው ሲሆን፣ ቀለል ያለ ጉዳት የደረሰባቸው ተጎጂዎች አስፈላጊው ሕክምና ተደርጎላቸው ወደየቤታቸው ተመልሰዋል። በግጭቱ ወቅት በነዋሪዎች ላይ ለደረሰው ጉዳት እንዲሁም ለሟች ቤተሰብም መጽናናትን ተመኝተው የነዋሪውን ደህንነት አደጋ ላይ የሚጥሉ አካላት ላይ አስተዳደሩ ተጠያቂ የማድረግ ስራ እንደሚሰራም አቶ ሚካኤል ተናግረዋል። ፖሊስ ግጭቱን ለማረጋጋት በሚንቀሳቀስበት ወቅት የአንድ ምስኪን ወጣት ህይወት በተባራሪ ጥይት ተመቶ ሊያልፍ ችሏል። በዚህ አጋጣሚ በራሴና በድሬዳዋ አስተዳደር ስም በግጭቱ በነዋሪዎቻችን ላይ ለደረሰው የስነልቦና ጭንቀት፣ የአካል ጉዳትና ለጠፋው የሰው ልጅ ውድ ህይወት የተሰማኝን ጥልቅ ሐዘን ለመግለጽ እወዳለሁ። የነዋሪዎቻችን ደህንነት አደጋ ላይ የሚጥሉ ማንኛውም አካላት ማለትም የመንግስት አመራር፣ የጸጥታ አስከባሪ፣ በዋናነትም ጸረ ሰላም ሆኖ ራሱን ያደራጀ ቡድንም ሆነ ግለሰብ በንጹሐን ነዋሪዎቻችን ህይወት ላይ በመቆመር የቆሸሹ እጆችን አስተዳደሩ ሰብስቦ ለህግ የሚያቀርብና ተጠያቂ እንዲሆኑ የሚያደርግ መሆኑን ለማረጋገጥ እወዳለሁኝ።